የዚህ ወጣት ቤተሰቦች የታወቁ ባለሀብቶች ቢሆኑም እሱ ግን ከሀብት ደረጃው ዝቅ በማለት የጽዳት ሰራተኛ ይሆናል። ከዚያ በኋላም ሆስፒታል ከገባች የአእምሮ ታማሚ ፍቅር ይይዘዋል። እስኪ የዚህን ወጣት መጨረሻ እንመልከት። ፊልሙ ሲጀምር አንድ ሰው ከእንቅልፉ ተነስቶ ከአልጋ ሲወርድ እናያለን። ልጁ ከክፍሉ ለመውጣት የቸኮለ ይመስላል። ከዚያ በኋላም አብራ ያደረችው ሴት በጣም ደስተኛ እንደሆነች እንረዳለን። ሊሄድ እንደሆነ ሲነግራት ግን ትበሳጭና አሁኑኑ ቁርስ እንዲሰራላት ትጠይቀዋለች። እሱም እንደማይሰራላት በመግለጽ ጥሏት ይወጣል። በመቀጠል ክለቡ ሲገባ ጥበቃው ያስቆመውና ከትላንት ምሽት በኋላ ወደ ክለቡ መግባት እንደማይፈቀደለት ይነግረዋል። ሰውየው ምሽት ላይ የተፈጠረውን እንደማያስታውስ ሲናገር፣ ጥበቃው ደግሞ ከአንድ ሩሲያዊ ጋር ሊጣላ እንደነበር ይገልጽለታል። ቁማር ለመጫወት ወደ ካሲኖ ቤት ከሄደ በኋላም እየጠበቁት ከነበሩ ከሁለት ሰዎች ጋር ይገናኛል። እናም ሰውየው 37,000 ዶላር ዕዳ እንዳለበት እንረዳለን። ሰዎቹም ገንዘቡ እንዲመለስላቸው ስለሚፈልጉ ብድሩን ቶሎ እንዲከፍላቸው ማስጠንቀቂያ ይሰጡታል። እሱም ገንዘቡን እንደሚመልስ ይናገራል። አበዳሪዎቹም የሀብታም ቤተሰብ ልጅ መሆኑን እንደሚያውቁ ይገልጻሉ። ልጁ ግን ከቤተሰቡ ጋር እንደተለያየ ያስረዳቸዋል። እስከ አርብ ድረስ ገንዘቡን ካልከፈላቸውም ቅጣት እንደሚጠብቀው ያስፈራሩታል። በሚቀጥለው ትዕይንት ተበዳሪው ልጅ ጄይ ዊለር እንደሚባል እንረዳለን። የጄ ቤተሰቦችም ብላክሺፕ በመባል የሚታወቁ ባለጸጎች ናቸው። ጄ በአእምሮ ሕክምና ሆስፒታል ውስጥ የጽዳት ሰራተኛ ሆኖ እንዲሰራ ቅጣት ተጥሎበታል። ከዚያም ቤተሰቡ ጋር በመደወል ጥሩ ስራ እንዳገኘ ይነግራቸዋል። በተጨማሪም የሴት ጓደኛ እንዳገኘና ፍቅረኛ ሆስፒታል ውስጥ ነርስ እንደሆነች ይገልጻል። አባትየውም በሚቀጥለው ሳምንት የወንድሙ ሰርግ እንደሆነ በመናገር ልጅቷን ወደ ሰርጉ ይዟት እንዲመጣ ይጠይቀዋል። ጄም ከልጅቷ ጋር በሰርጉ ላይ እንደሚገኙ ለአባቱ ይነግረዋል። በመቀጠል ጄ ወለሉን እየጠረገ አንዲት ነርስ በአጠገቡ ታልፋለች። ቀጥሎም ጄ ወደ ነርሷ ሄዶ በጣም ቆንጆ እንደሆነች ይነግራታል። እሷም ብቸኛ እንደሆነች ትናገራለች። ምንም እንኳን ጄ ልክ እንደሷ ብቸኛ ቢሆንም እሱ ብቸኛ የሆነበት ምክንያት መጥፎ ባህሪው እንደሆነ በመናገር ትታው ትሄዳለች። በመቀጠል ጄ በሆስፒታሉ ስላሉ ታካሚዎች ፖርኖግራፊና የአልኮል መጠጦችን እየሰጠ ስለነበር ወደ ዋናው ዶክተር ቢሮ ተጠርቶ ይሄዳል። ጄ ሁሉም ታካሚዎች ጓደኞች እንደሆኑ ሲናገር፣ ዶክተሩ ግን እነሱ የአእምሮ ችግር እንዳለባቸው ያስረዳዋል። ከዚያም ከታካሚዎቹ ጋር ያለውን ግንኙነት እንዲያቆም ይታዘዛል። በድጋሚ ታካሚዎቹን የሚያሳስት ነገር ካደረገም ከስራው እንደሚባረርና ከፖሊስ ጋር ችግር ውስጥ እንደሚገባ ይናገረዋል። በመቀጠል ዴዚ የምትባል ሴት እናያለን። ዶክተሩም እዚህ ያለችበት ምክንያት የእናቷን ሞት መቋቋም ስላልቻለች እንደሆነ ተናግሮ ይሸኛታል። በዚያ ምሽት ጄ ወደ ቤቱ እየሄደ ዴዚ በጭንቀት ውስጥ እንዳለ ሰው ስታወራ ይሰማታል። ወደ ውስጥ ሲመለከትም ፍራንክ የተባለ የጽዳት ሰራተኛ ዶክተር መስሎ ተጠግቷታል። እሷን ለማየት ከገባ በኋላም ሰውየው ሊደፍራት ሲሞክር ይመለከተዋል። ከዚያም ጄ ይደርስላትና ፍራንክን በቡጢ መቶ መሬት ላይ ይጥለዋል። ራሷን መጠበቅ እንዳለባት ለዴዚ ሲነግራት፣ ዴዚ በበኩሏ ጽዳት ሰራተኛው እሱ እንደሆነ ትጠይቀዋለች። ጄ ከዚህ በኋላ እንድትጠነቀቅ ይነግራትና ከእነዚያ በሽተኞች ጋር ከመታየቱ በፊት ከዚያ ወጥቶ ይሄዳል። እሷ ግን ጄን ተከትለው በመውጣት ከእሱ ጋር አብራ መሄድ እንደምትፈልግ ትነግረዋለች። ጄ በበኩል ወደ ክፍሏ እንድትመለስና የደረሰባትን ሁሉ ለዶክተሩ መናገር እንዳለባት ይነግራታል። ዴዚም ይህን ስትሰማ መፍራት ትጀምራለች። ትንፋሿን እንድትይዝ ነግሯ ደህና ከሆነች በኋላም ትንሽ ገንዘብ ይሰጣትና ከዚያ ቦታ እንድትወጣ ይመክራታል። እሷ ግን ምንም ሰው እንደሌላት በመናገር ማንም መጥራት እንዳለባት ትጠይቀዋለች። እሱ ግን መልስ ሳይሰጣት መሄድ ይጀምራል። ቆንጆ መሆኗን ሲያይ ግን አንድ ሐሳብ ይመጣለታል። ጄ ለቤተሰቦቹ ነርስ ፍቅረኛ እንዳለችው ስለዋሻቸው የእሷ እርዳታ እንደሚያስፈልገው ተረድቷል። በማግስቱ ታክሲ በመጠቀም ወደ ሰርጉ እየሄዱ ሳለ ራሷን ስታስተዋውቅ ነርስ መሆኗን እንድትገልጽ ይነግራታል። ዴዚ መዋሸት እንደሌለባት ስትነግረውም ይህ ውሸት ሳይሆን ማስመሰል ተብሎ እንደሚጠራ ያስረዳታል። ከዚያም ጥቂት ልብሶችን ይገዛላታል። እሷ ግን ተረከዝ ያለው ጫማ አድርጋ እንደማታውቅ ትናገራለች። በመቀጠል በረራቸውን ለማድረግ ወደ ኤርፖርት ያመራሉ። በአውሮፕላን ውስጥ እያሉም ሌላ ተሳፋሪ ወደ እሱ ይመጣና ጓደኛው ሽንት ቤት ውስጥ ለረጅም ጊዜ እንደቆየች ይነግረዋል። እሷን ለማየት ወደዚያ ሲሄድም ሽንት ቤቱ ማጠቢያ እንደሌለው ስትናገር ይሰማታል። ይህ የመጀመሪያ በረሯ እንደሆነ ስለተረዳ በግድግዳው ላይ ያለውን ቁልፍ እንድትጫነው ይነግራታል። እሱ ያላትን ካደረገች በኋላም በድምፁ ተደናግጣ እየጮኸች ትወጣለች። በመቀጠል ጄ ሄዶ እንቅልፉን ሲተኛ ዴዚ በበኩሏ ቢዝነስ ክፍል ውስጥ ሄዳ ትቀመጣለች። ከሰራተኞች ውስጥ አንዱ እንደገና ወደ እሱ ይመጣል። ከዚያም ሰራተኛው ሌላ ችግር እንደገጠማቸው ይናገራል። ወደዚያ ሄዶ እዛ መሆን እንደማትችል ሲነግራት እሷ ግን ትልልቅ ወንበሮችን እንደምትወድ ትመልስለታለች። ከብዙ አድካሚና ሰልቺ በረራ በኋላም በመጨረሻም ሁለቱ ወደ ቤት ይደርሳሉ። ወዲያውም እናቱን ያገኟታል። በወቅቱ ዴዚ እንግዳ የሆኑ ነገሮችን ስታደርግ የጄ እናት በፈገግታ ትመለከታታለች።
ጂም እናቱን በማዘናጋት ለመሸፋፈን ይሞክራል። በመከተል ዲዚ አንድ ትልቅ ክፍል ከተሰጣት በኋላ ብዙ ነገሮችን ያየችው ዲዚ በጣም ተገረማለች። ጂም ሲጋራ ለማጨስ ሲወጣ ከአባቱ ጋር ይገናኛል። አባትየው ለምን ለረጅም ጊዜ እንደጠፋ ሲጠይቀው ጂ በበኩሉ ዝምታን ይመርጣል። ቆይቶ ምራት ላይ ከዲዚ ጋር እንደሚያስተዋውቀው ይናገራል። ከዚያም አባትየው በጣም ቅንጡ የሆነ አዲስ የቤተሰብ ቫን እንደገዛ ያሳየዋል። በተጨማሪም የኪችን ካቢን ሁላ እንዳለው ያስረዳዋል። በዚያ ምሽት ሁሉም ሰው ከተዘጋጀ በኋላ ጂ ሁሉንም ለማግኘት ወደ አዳራሹ ይሄዳል። እናም በዚያ ቀን ከሚያገባው ወንድሙ ጋር ይገናኛል። በመቀጠል አባትየው እንደገና ይመጣል። ስለ ዲዚ ከጠየቀ በኋላ እሷን ለማየት እንደጓጓ ይናገራል። ጂም ወደ ታች እየወረደች እንደሆነና የቆየችው ትንሽ አይናፋር ስለሆነች እንደሆነ ያስረዳዋል። በመጨረሻም ዲዚ ትመጣለች። አሁንም ግን ጫማ አላረገችም ነበር። ዲዚ ሁሉንም በምትተዋወቅበት ጊዜ በቅድሚያ ነርስ እንደሆነች ለሁሉም ደጋግማ ትናገራለች። አዳራሹ በቅንጦት እቃዎች የተሞላ መሆኑን አይታም ትደነቃለች። ምግብ ከቀረበላቸው በኋላም ዲዚ የቀረበውን ምግብ እንዳልወደደችው እናያለን። ሁሉም እንደዚህ በመሆኗ ሲገረሙ፣ የጂ አባት ግን ሰላጣውን እንዲያመጣ አስተናጋጁን በማዘዝ የሰዎቹን ትኩረት ለመቀየር ይሞክራል። ከዚያም ጂ ስላደረገው ነገር መነጋገር ሲጀምሩ የውይይቱ ርዕስ በደንብ ይቀየራል። ምንም እንኳን ጂ ማቋማሪ አፕሊኬሽን ላይ እየሰራ እንዳለ ቢናገርም አባትየው ግን ውሸት እንደማይወድ ይናገራል። በመቀጠል ጂ ናይት ክለብ ላይ ኢንቨስት እንዳደረገ ሲያስረዳ አባትየው በግልጽ በሚታይ ሁኔታ ይበሳጫል። በተጨማሪም ይህን ሁሉ ከማድረግ በፊት እቅድ ሊይዝ እንደሚገባው ይናገራል። በዚህ ጊዜ ዲዚ ፍቅረኛው እቅድ እንዳለውና ስለ እቅዱም በኋላ ሊነጋገሩበት እንደሚገባ ትገልጻለች። ጂም በዚያ ምሽት ጥሩ እንደሰራች እየነገረ ወደ ክፍሏ ይወስዳታል። በማግስቱ ጠዋት እናቱ ከእንቅልፏ ስትነሳ ዲዚ ሽንት ቤቱን እያጸዳች ስላየቻት ለጂ ትነግረዋለች። እሱም ወደ እሷ በመሄድ ስለ እናቷ ማውራት ይጀምሩና እናቷን በመግደሏ ምክንያት ወደ አይምሮ ሆስፒታል እንደገባች ትነግረዋለች። ጂ ይህን ሲሰማ በጣም ይደነግጣል። በዚህ ምክንያትም ምንም መናገር አልቻለም። የጄ እናት በበኩሏ ብዙ ቀሚሶችን ትሰጣትና ሜካፕ ሰሪዋ ዲዚ ሜካፕ እንድትሰራ ታደርጋለች። የጄ እናትና አባትን በጣም ቆንጆ እንደሆነች ይገነዘባሉ። ትንሽ ቆይቶ ዲዚ ስትመጣ ሁሉም ሰው እንዴት ቆንጆ እንደሆነች አይተው ይማረካሉ። ታኮ ጫማ በማድረጓ ምክንያትም መንገዳገር ትጀምራለች። በሰርጉ ቀን ላይ አበባ የምትበትን ህፃን ቦታውን ስታሳምር፣ ዲዚ ግን አበቦቹ እየወደቁባት ስለመሰላት ሁሉንም አበቦች በመልቀም ለልጅቷ ትሰጣታለች። ጄም ወዲያው በመነሳት ወደ መቀመጫዎቹ ይወስዳታል። ጂ ወደ ውጭ ከወጣ በኋላ ከአባቱ ጋር ስለ ኢንቨስትመንቶቹ በድጋሚ ያወራሉ። ስራው አደጋ ሊኖረው ይችላል የሚል ስጋት እንዳለው ሲናገር፣ አባትየው ደግሞ መነሻ ካፒታሉ ስንት እንደሆነ ይጠይቀዋል። በመቀጠል ጂ መነሻ ካፒታሉ ወደ 40,000 እንደሚጠጋ ይነግረዋል። ሁሉም የሰርግ አዳራሽ ውስጥ ያሉ ሰዎች ዲዚን በጥያቄ ሲያፋጥጧት፣ በዚህ የተናደደችው ዲዚ ቁጡ ትሆናለች። በመጨረሻም ጂን ታገኘውና አብሯት እንዲደንስ ትጠይቀዋለች። እሱም በጣም ጥሩ ዳንሰኛ እንደሆነች ያያል። እንዴት ለሁለት መደነስ እንዳለባት ስለማታውቅም ለሁለት መደነስ እንዳለባቸው ይነግራታል። መነጋገር ሲጀምሩም ዲዚ ትምህርት ቤት ሄዳ እንደማታውቅ ትነግረዋለች። በመቀጠል በጣም ይጠጋጉና አቅፋ ትይዘዋለች። የጄ እናት ከእሱ ጋር መደነስ ስትጀምር፣ አባቱ ደግሞ ዲዚን በመቀላቀል በጥያቄዎች ያጨናነቃታል። አባትየው የእውነቱ እንድትነግረው ሲጠይቃት ዲዚ ግራ ስለገባት ወደ መሬት ትወድቃለች። በመቀጠል ጄ ዲዚን ወደ ታክሲ ሲያስገባት ስለ ትክክለኛ ማንነቷ እውነቱን ይነግራቸዋል። በተጨማሪም በሳይካትሪ ሆስፒታል ውስጥ የጽዳት ሰራተኛ እንደሆነና ወደ ቤት የመጣውም ለአበዳሪው የሚመልሰውን ገንዘብ ለማግኘት እንደሆነ ይገልጻል። ዲዚ አንገታ ብሎ ለጂ እናት ልትመልስ ስትል እሷ ስለሚያምርባት እንድትይዘው ተነግራታለች። አባትየው ግን በዓመታዊ በዓላቸው ቀን ስለሰጣት እንድትመልሰው ያዛታል። ጂም አንገታ ብሎ ከዲዚ አንገት ወስዶ ለእናቱ ይመልሳል። ከዚያም መኪና ውስጥ ገብተው ይሄዳሉ። ጂ እና ዲዚ ወደ ወላጆቹ ቤት ከተመለሱ በኋላ የአባትየውን የመኪና ቁልፎች መፈለግ ይጀምራሉ። እናም በቅርቡ የተገዛውን የክላሲክ አርቪ ቁልፍ ያገኛሉ። ጂ እሷን ጥሏት ለመሄድ በማሰብ ዲዚን ወደ አውቶቡስ ጣቢያ ይዟት ይሄዳል። መጨከም ባለመቻሉ ምክንያትም ሐሳቡን ቀይሮ ወደ እሷ ይመለሳል። ዲዚን ከአውቶቡስ ጣቢያው ከወሰዳት በኋላ እንደገና አርቪ ውስጥ ገብተው መንገዳቸውን ይጀምራሉ። በመቀጠል ሁለቱም ተያይዘው ወደ አንድ ግሮሰሪ ይጠጋሉ። ከሱቅ ውጪ ሲጋራ ሊያጨስ ስለሆነም ወደ ውስጥ ገብታ አንዳንድ ነገሮችን እንድትገዛ ይነግራታል። እያጨሰ እያለም የፖሊስ መኪና ሲቃረብ ያይና ወዲያው ወደ ውስጥ በመግባት እጇን ይዞ ወደ አርቪው መሄድ ይጀምራሉ። ፖሊሱም እነሱ መከተል ይጀምራል። በመቀጠል ወደ አርቪው ገብተው ለማምለጥ ይሞክራሉ። ዲዚ ከሆስፒታሉ በማምለጧ ምክንያት ስትፈለግ፣ ጄ ደግሞ እሷን በመውሰዱና የሙከራ ጊዜውን በመጣሱ ምክንያት ሁለቱም በፖሊስ እየታደኑ ነው። ቢሆንም ግን ጉዟቸው አስደሳች ይሆንላቸዋል። መንዳት የሚችለው እሱ ብቻ ስለሆነም እንቅልፉ ይመጣበታል። መኪና መንዳት ትችል እንደሆነ ሲጠይቃትም መኪና መንዳት እንደሚያስረግዝ እናቷ ነግራት ስለነበር ምንም አይነት መኪና ነድታ እንደማታውቅ ትነግረዋለች።
تنش كويتو جين كان كلف تكسك كسونا يكدمو بوليس اندر درسة باچو تنقرو عالج جيبا كوم ساتون استدبكو سالة ليزي دقمو يوند غاردنيو يبوليس مبراتو چونسياي كبوتو اندر ششالة بوليسو تنقرو عالج بوليسو مارفيو مفتش كمجمرو بفيج ياباتو سن بيفارندوني تاييكاتال بمكتلي متاتا بابيتو مدفو ترنكا شتتا بوحالا جيل لماغنيت بمانگدو دارو دال لچاكا يهدال ፖሊሱ ተዘናግቶ ጫካ ውስጥ ተስፈኑ እየፈለገ ሳለ የፖሊሱን የመኪና ቁልፍ በመወርወር ለራሳቸው ማምለጫ ጊዜ ታመቻቻለች። የኤምጂ በተለየ ይታ እንደያት ያደርጋል። በዚያ ምሽት የሆነ ቦታ ላይ አንድ ቤተሰብ ካምፕ ሰርተው ያዩና ከነሱ ጋር ማውራት ይጀምራሉ። እነሱ ወደ ሎስ አንጀለስ እንደሚያመሩ ይነግራቸዋል። ከጥቂት ምሽቶች በኋላ ሁለቱም አብረው ወደ ካርኒቫል ይሄዳሉ። ይህም ለዲዚ በህይወቷ ያየችው ምርጡ ቀን ነበር። በኋላ ላይ ጨዋታውን ሲጨርሱ ጂ የዲዚ ዶክተር የነበረው ዶክተር ቡርላንጋ ስልክ ይደውላል። ሎስ አንጀለስ ወደሚገኘው አይምሮ ሆስፒታል እንደሚመለሳት ሲናገርም ተሰማዋለች። በመቀጠል ዲዚ ያለቀሰች ወደ አርቪው ትገባና ጂ ከመድረሱ በፊት መኪናውን አስነስታ ትሄዳለች። ጂ አስተማራት መሰረታዊ ነገሮች ስለምታውቅ መኪናውን በፓርኪንግ ቦታው ላይ ማሽከርከር ትጀምራለች። ከዚያም ከኮንቴነር ጋር ትጋጫለች። ጂ በሩን ከከፈተላት በኋላ ሌሎች ሰዎች ሁለቱን ለማየት ወደ መኪናው ይጠጋሉ። ዲዚም ያለቀሰች ትወጣለች። በመቀጠል ራት ለመብላት ወደ አንድ ምግብ ቤት ይገባሉ። ጂ ስለ ዲዚ ማጉጉት ስለነበረው ዶክተሯ እንደሚያምነው ድምጾቹ እናቷ እንድትገደል ነግሯት እንደሆነ ይጠይቃታል። ዲዚም ድምጹን የሰማችው እሷ ሳትሆን እናቷ እንደሆነች ተነግረዋለች። በዚያ ሌሊት እናቷ እየጮኸች እንደነበረም ታስታውሳለች። በተጨማሪም ዲዚ እናቷን ለመግደል እንዳልሄደችና ከእንቅልፏ ስትነቃ እናቷን ሞታ እንዳገኘቻት ታስረዳዋለች። ይህም እናቷ እንደገደለች እንድታመን አድርጓታል። ጂ ለዲዚ እናቷን እንዳልገደለቻት እየነገራት ሳለ የፖሊስ መኪኖች እነሱን ለመያዝ ወደ ምግብ ቤቱ ይመጣሉ። ጄ ዲዚን ለመሳም ሲጠጋ ፖሊሶች ወደ ምግብ ቤቱ ይገቡና ጄን በካቴና በማሰር ሁለቱን ይለያያቸዋል። የጄ እናት ልጇ እስር ቤት መሆኑን ከተረዳች በኋላ አባትየውን ዋስ እንዲሆነው ታሳምነዋለች። በመቀጠል ጄ ወደ አፓርታማው ሲመለስ በሩ ተሰብሮና ንብረቱ በሙሉ ተመሰቃቅሎ ያገኘዋል። በመስኮቱ በኩል ወደ ውጪ ሲመለከትም ከአበዳሪው ሰዎች አንዱን ቀና ብሎ ሲያየው ይመለከታል። የአፓርታማውን ግቢ ሸሽቶ ከወጣ በኋላ ጄ ዲዚን ለማየት ወደ አእምሮ ሕክምና ሆስፒታል ይሄዳል። ነገር ግን ጠበቃዎቹና ዶክተር ቡራን እንዲመለስ ይነግሩታል። ተስፋ የቆረጠው ጄ ወደ ባቡር ጣቢያ ሄዶ ሐዲዱ ላይ ይተኛል። ራሱን እንደሚያጠፋ ሰው በመምሰልም ወደ አእምሮ ሆስፒታል እንዲወሰድ ያደርጋል። ከዚያም ዶክተሩ ጄ ደህና እንደሆነና የዘዴ መሆኑን አሳውቆ ጄን ያሰናብተዋል። ጄ ግን ራሱን እንደሚያጠፋ ከገለጸ በኋላ ሐኪሙ ለብቻው እንዲታሰር ትዕዛዝ ይሰጣል። በመቀጠል ጄ ከመወሰዱ በፊት ድምፆቹን የሰማችው ዲዚ እንዳልሆነች ይናገራል። በተጨማሪም ድምፁን የሰማችው እናቷ እንደሆነች ለዶክተሩ ያስረዳዋል። በሆስፒታል ውስጥ ያለው ታካሚ ተለያይተው መቆየታቸውን ስለተረዳ ስለ ዲዚ ደህንነት ለጄ መረጃ ይነግረዋል። በዚያ ምሽት ከአበዳሪው ሰዎች አንዱ ተደብቆ ወደ ሆስፒታሉ ይገባል። ከዚያም ጄ ወዳለበት ይሄድና ሰንሰለት በመጠቀም አንገቱን አንቆ ለመግደል ይሞክራል። ጄ ራሱን ለማዳን እየታገለ ባለበት ሰዓት መረጃ የሰጠው ታካሚ የሰውየውን ጭንቅላት በመጥረጊያ በማምታት የአበዳሪውን መልእክተኛ ራሱን እንዲሰጥ ያደርገዋል። ከዚህ በኋላ ጄ ከእንቅልፉ ሲነቃ ዶክተር ቡራን ጄን ይቅርታ ይጠይቀዋል። በተጨማሪም የዴዚ እናት አይምሮ ህመምተኛ እንደነበረች ይነግረዋል። በመቀጠል ዶክተር ቡራን ጄና ዴዚን ከሆስፒታል ለመልቀቅ እንደወሰነ ያሳውቃል። ጄ ዴዚን ለማግኘት ከመሄዱ በፊትም ከአባቱ የተላከ $40,000 ቼክ የያዘ ደብዳቤ ይደርሰዋል። ይህም ያለበትን ዕዳ ለመክፈል ይረዳዋል። ከዚያም የሆስፒታሉ መግቢያ ላይ ዴዚን ያገኛታል። እጅ ለእጅ ተያይዘው ከሆስፒታሉ ከመውጣታቸው በፊትም ጄና ዴዚ ተቃቅፈው ይሳሳማሉ። ፊልሙም እዚህ ጋር ያበቃል። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደወል ምልክቷ ከአዲስ ነሽ ወይ ዳር ሰላም ታየ ታየ ሁሉም ታየ እንዳንቻለ